የተለያዩ መግለጫዎችን ከውይይቱ በኋላ ያወጡ ነበር። እነ ኢዴፓ የነ ማኑ የኦፌኮም እናቷ ጀዋርም የተለያዩ ጽሁፎችን ያወጡ ነበርና ለዚህ ጉዳይ ህገ መንግስታዊ መፍትሄ ያስፈልገው፣ ህገ መንግስቱ ከመጀመሪያ ሲረቅ ጀምሮ የራሱ የሆነ ውስንነቶች ስለነበሩበት ፖለቲካዊ መፍትሄ ነው የሚያስፈልገው። ህገ መንግስቱ ክፍተት አለው የተባለው የማንኛውም አገር ህገ መንግስት አጠቃላይ ነገሮችን ነው የሚያስቀምጠው። እያንዳንዱን ዝርዝር ነገር የሚያስቀምጥ ህገ መንግስት የለም። እንደውም የአንዳንዱ አገር ህገ መንግስት ከኛ አገርም ህገ መንግስትም የበለጠ ጠቅለል ያለ ነው። ህገ መንግስት የሚሞላው በትርጉም ነው። ህገ መንግስት አንዳንድ እንደውም የህግ ምሁራኖች ምንድን ነው የሚሉት፣ ህገ መንግስቱ ምንድን ነው የስከለተን አጽም ነው። ውቅር ሲተረጉም ሌሎች ዝርዝር ጉዳዮች አሉ። ስጋ የሚያለብሰው ትርጉም ነው። በየጊዜው አሻሚ አይሆንም ሲተረጎም ክፍተቶቹን ያው ምንም አሻሚ አይሆን። በብዙ ነገር አንግባባም ብዬ ነው። እንደ ሀገራውን በርካታ ነገሮች አንድ ጉዳይ ይነሳል፣ መግባባት ላይ በጣም ሲቸገረን ይታያል። ፓርቲዎች አይግባቡም እርስ በርስ። እንደ ህዝብ የምንግባባባቸው ነገሮች ትንሽ ናቸውና አንዱ የሚተረጉመው ነገር ሁሉንም ያግባባል ወይ? አይደለም። ትርጉሙ እኮ በዘፈቀድ አይደለም የሚተረጎመው። ህገ መንግስት ሲተረጎም ህገ መንግስቱ እንዲተረጉም ስልጣን ያለው የሰጠው አካል ነው የሚተረጉመው። በእኛ ሀገር ሁኔታ የፌዴሬሽን ምክር ቤት ነው የመጨረሻ ውሳኔ የሚሰጠው በህገ መንግስታዊ ትርጉም ላይ። ለሱ የሙያ ድጋፍ የሚያደርጉት የህገ መንግስት አጣሪ ጉባኤ አለ። ከባለሙያዎችና የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት የሚመሩት እሱ የሙያ ድጋፍ ያደርጋል። እሱም ህገ መንግስታዊ ተቋም ነው ህገ መንግስትን ለመተርጎም። የመጨረሻ ለውሳኔ ግን ለፌዴራል የፌዴሬሽን ምክር ቤት ነው የሚሰጠው። ስለዚህ እሱ የሰጠው ውሳኔ ህገ መንግስታዊ ነው ማለት ነው፣ ህጋዊ ነው ማለት ነው። ምንም ያሻማ ነገር የለም። ህገ መንግስቱ ስልጣን የሰጠው እንጂ እኔም አንተም አይደለም ህገ መንግስት የምንተረጉመው፣ ወይ ደግሞ የተለያየ ፖለቲካ ብልጽግና ኦፊኮም ወይ ደግሞ አዴፓም አይደለም ኢዴፓም አይደለም ህገ መንግስት የሚተረጉመው። ህገ መንግስት የሚተረጉመው ህገ መንግስቱ ስልጣን በሰጠው አካል ይተረጎማል። ያ አካል ከተረጎመ በኋላ ባይንዲንግ ነው ማለት ነው፣ የህገ መንግስቱ አካል ነው ማለት ነው። ስለዚህ በዚህ ሁኔታ ነው ህገ መንግስት የሚተረጎመውና የማንኛውም ብዙ ሀገሮችን ምሳሌ ወስደን ማየት እንችላለን። ለምሳሌ ካናዳ የአንድ ግዛት ነዋሪዎች የመገንጠል ጥያቄ ባነሱበት ጊዜ የካናዳ ህገ መንግስት ስለ መገንጠል የሚለው ነገር ምንም አልነበረም። የመገንጠልን የሚያቀነቅነው ፓርቲ በዛ ግዛት ሲያሸንፍ ህዝበ ውሳኔ አደራጅ። ህዝበ ውሳኔ ሲያደራጅ የካናዳ መንግስት ምንድን ነው ያደረገው? ይሄ ህዝብ ህዝበ ውሳኔው ካካሄደና መገንጠል ከወሰነ በምን አይነት ህገ መንግስት ነው በምን አይነት ህግ ነው የማስተናግደው ብሎ ተጨነቀ። ወደ መንግስት ህገ መንግስት ትርጓሜ ሄደ። በእነሱ አንቀጹ ስላልተቀመጠ ህገ መንግስት አንቀጹ ስላልተቀመጠ እንግዲህ እኔ ህገ መንግስት የሚተረጎመው ከአጠቃላይ መንፈሱ ተነስቶ ነው። ባይዘወይ ከህገ መንግስቱ መንፈስ ውጪ አይወጣም። ህገ መንግስት ሲተረጎም አጠቃላይ የህገ መንግስቱ ኢንቴንሽን ምንድን ነው፣ እሳቤው ምንድን ነው። ህገ መንግስቱን ያረቀቁት አካላት እያንዳንዱን የህገ መንግስት አንቀጽ ሲያስቀምጡ ሲያረቁ ምን አስበው ምን ታሳቢ አድርገው ነው ብለው ያንን አይቶ ቃለ ጉባኤ ያን የህገ መንግስት ሲረቅ ወይ ደግሞ ውይይቶች ሲኖሩ የነበረውን ህገ መንግስት ሲጸድቅ የነበረውን ቃለ ጉባኤ ሁሉ በማየት ነው ህገ መንግስት የሚተረጎመው እንጂ በዘፈቀደም አይደለም የሚተረጎመው፣ በፈቀደ አካልም አይደለም የሚተረጎመው። ያም መንፈስ ይዞ የካናዳ ህገ መንግስትን የሚተረጉመው አካል በካናዳ ሁኔታ ፍርድ ቤት ነው ተረጎመና መፍትሄ ሰጠ። እንደሚችሉ ህገ ውሳኔ ያ ህዝብ መገንጠልን የሚወስን ከሆነ እንደሚችል ብሎ ተረጎሞ ከዛ በኋላ ከዛ ጊዜ ጀምሮ የካናዳ ህገ መንግስት እዛ ላይ ክፍተት አይኖረውም ማለት ነው። ከዛ በኋላ እንደዛ ተመሳሳይ ኢሹ ቢመጣ እንደገና ወደ ትርጓሜ አይሄድም። አንዴ ተተርጉሟል፣ የህገ መንግስቱ አካል ሆኗል። በእኛ ሁኔታ ትርጉም የሚፈልገው ነገር በህገ መንግስቱ አንቀጾች የምርጫ በየአምስት አመቱ መካሄድ እንዳለበት የሚደነግግ አንቀጽ አለ ህገ መንግስት ውስጥ። ስልጣን ደግሞ በምርጫ ብቻ መተላለፍ እንዳለበት ህገ መንግስት ውስጥ ተቀምጧል። እውነታው ደግሞ ዛሬ ያለንበት ሁኔታ ደግሞ ምርጫ ማካሄድ የማንችልበት በተቀመጠለት የጊዜ ሰሌዳ በአምስት አመት ውስጥ ምርጫ ማካሄድ የማንችልበት አስገዳጅ ሁኔታ ተፈጥሯል። ስለዚህ ይሄ ማለት ምን ማለት ነው? ምርጫ በየአምስት አመቱ ይካሄድ ብሏል።
ስልጣን ደግሞ ያለ ምርጫ አይተላለፍ ብሏል ህገ መንግስቱ እና ካሁን ሁኔታ ጋር እንዴት ነው የሚታረቀው ተብሎ ትርጉም እንዲሰጥበት ትርጉም የሚሰጠው አካል ይጠየቃል ማለት ነው። ስለዚህ በዚህ ሁኔታ የህገ መንግስት ክፍተቶች እየሄዱ እየሞሉ መሄድ ነው እንጂ ህገ መንግስታዊ ስርዓቱን የሚያጠናክረው ህገ መንግስት ክፍተት በታየ ቁጥር ሌላ የፖለቲካ ውይይት ሌላ ድርድር ህገ መንግስታዊ ስርዓቱን አያጠናክርም ይልቁንም ያፈርሰዋል የሚል አቋም ነው ያለን በእኛ በኩል። በዚህ አመት ዲሞክራሲን የሚለማመድ ፓርቲ ነው እንጂ የሚመስል የነበረው በተለይም ብርጽግና በሀገር ውስጥ የሚፈጠሩ በየቀኑ ከቁጥጥር ውጪ የሚሆኑ ነገሮችን እንኳን መቆጣጠር ሲችል አላየነውም። ይህንን ማድረግ የማይችልባቸው አቅሞቹ በጣም የተዳከሙ ስለሆኑ አሁን ከሌሎች ፓርቲዎች ጋር ውህደት ፈጥሮ ሽግግር መንግስት መስርቶ በጋራ ይህንን ችግር ልናልፍ ይገባል እንጂ የሚጠይቃቸውን ተጠርጣሪዎችን ማሰር የማይችል የታገቱ ተማሪዎችን ማስለቀቅ የማይችል በየአካባቢው ላይ አስቸኳይ ጊዜ አዋጆችን አውጆ ምዕራብ ኦሮሚያ ወደ ጎንደር አካባቢ የተለያዩ የጸጥታ ችግሮች እየተፈጠሩ ስርዓት አልበኝነቶችን መቆጣጠር ያልቻለ ፓርቲ ብቻውን ሀገር ሊመራ አይችልም። ከመስከረም በኋላ ሁላችንም አንድ ነን፣ መንግስት የሚባል ነገር የለም። ስለዚህ ሌላ አምስተኛ አማራጭ ሊመለከት ይገባል በሚል ያነሳሉ። የእርሱ አስተያየት ምንድን ነው እዚህ ጋር? ሁለተኛው መንግስት ደካማ ነው፣ ህግ ማስከበር አልቻለም። እዛም እዚህም የተነሱትን ስርዓት አልበኝነት መቆጣጠር አልቻለም የሚለው ክስ ይሄም መሰረተ ቢስ ነው። ሁልጊዜ በተደጋጋሚ ስንገልጸው እንደነበረው ሲገለጽ እንደነበረው መንግስት ነገሮችን በሆደ ሰፊነት ነው እያየ ያለው። ማሰር፣ መግደል፣ ማፈን በጣም ቀላል ነው። የሀገራችን ህዝብ ከሁለት ዓመት በፊት በጣም ከፍተኛ አፈና ነበረ፣ የሰብአዊ መብት ጥሰት ነበረ። ከዛ ነው የወጣው ትንሽ ነጻነት መለማመድ ላይ ትግስቶች መኖሩ አሉ። የነጻነትን መብትን ኤክሰርሳይዝ ሲያደርጉ መረን መልቀቅ፣ ህግን መተላለፍ ሲኖር ያንን እስከ ማስተማር እስከምናስተምር እስከምናለማምድ ወደ ሰፊነት ያስፈልጋል። ዘለን ወደ ማሰር፣ ዘለን ወደ ማፈን፣ ዘለን ወደ መግደል መግባት የለብንም። ይህም በተደጋጋሚ ለኢትዮጵያ ህዝብ ሲገልጽ ቆይቷል መንግስት። ከዚህ አንጻር ነው ትግስቱ የነበረው። ይሄ ትግስት ገደብ ሊበጅበት በሚያስፈልግበት ጊዜ ደግሞ መንግስት ህግን የማስከበር ስራ በተገቢ ሁኔታ ጀምሯል። አንዱ ይሄ ነው። ሁለተኛው እነኚህ መንግስት ህግን ማስከበር አልቻለም ብለው የሚከሱ አካላት በተለይ አክቲቪስቶችና አንዳንድ የፖለቲካ ፓርቲዎች ራሳቸው ናቸው ይህንን ፈተና መንግስትን ሲፈትኑ የነበሩት። ስርዓት አልበኝነትን ሲያስፋፉ የነበሩት ራሳቸው ናቸው። አንዳንድ የፖለቲካ ፓርቲዎች እዚህ አዲስ አበባ ቁጭ ብለው በሰላም እንታገላለን ይላሉ፣ በሌላ በኩል ደግሞ የታጠቀ ኃይል በጫካ ነበራቸው። የሀገርን ሰላም የህዝብን ሰላም እና ደህንነት ሲያውኩ የነበሩ እነኙ መንግስትን በህግ ማስከበር የሚከሱ አካላት ነበሩ ናቸው። እየዞሩ ህገወጥን ተግባር ህዝብ ውስጥ ሲነዙ የነበሩት ህዝብን ከህዝብ ሲያጋጩ የነበሩት እነኚሁ መንግስትን በህግ ማስከበር ሲከሱ የነበሩ አካላት ናቸው። የኢትዮጵያ ህዝብ በደንብ ያውቃል ማን ነው የውሸት ወሬ እየፈጠረ ተከብቤ ያለው ልገደል ነውና እያለ ህዝብን ውዥንብር ነስቶ እርስ በርስ ያጨረሰው ማን እንደሆነ በደንብ ያውቃል። እነኚህ አካላት ናቸው ስለ ህግ የበላይነት ሌላውን ለመተቸት መንግስትን ለመተቸት የሞራል ብቃቱም የሌላቸው ናቸው ስለ ህግ የበላይነት ለማውራት የሚሞክሩት። ግን አልተጠየቁም። እነዚህ ሰዎች ነው አሁን ሰው ይሄን አለመጠየቅ የትግስቱ ነው የትግስቱ ገደብ ነው ብያለሁ። ግን ሰው እየሞተ ነው። በርካታ ሰው በአንድ ሰው ምክንያት በሁለት ሰው ምክንያት ሰው እየሞተ ነው። እሱን በዛ በኩል ያለውን ነገር ማየት ይቻላል። ግን ከመንግስት ከወደ ሰፊነት ነው የተነሳው። ያ ገደብ ሊበጅለት ይገባል ባለ ጊዜ ግን መንግስት አሁን ህጋዊ እርምጃ መውሰድ ጀምሯል። በየትኛውም አካባቢ የዜጎችን ሰላም ወጥቶ በሰላም መግባት የአደጋ ላይ የሚጥሉ ነገሮችን አሁን ህጋዊ እርምጃ እየወሰደ በየትኛውም በኦሮሚያ ብትል በአማራ ብትል
አሁን ጠንከር ያሉ እርምጃ እየተወሰዱ ነው ያሉት። ይሄ እነኛ አካላት ደግሞ ትናንት መንግስት ህግ ማስከበር አልቻለም ባሉት አፋቸው አሁን ደግሞ ዛሬ ደግሞ ምን ይያሉ ነው ያሉት? መንግስት አፋኝ ሆነ ይያሉ ነው ያሉት። መንግስት ህጋዊ አግባብ ህጋዊ እርምጃ መውሰድ ሲጀምር ደግሞ መንግስት አምባገነን ሆነ መንግስት አፋኝ ሆነ ይያሉ ነው አሁን ባለፈው መድረካችንም ላይ ሲያነሱ ነበር አንዳንድ የፖለቲካ ፓርቲዎች። ስለዚህ ይሄ ማለት የፈለኩት ምንድነው በአጠቃላይ መንግስት አቅም አጥቶ ሳይሆን ለሆደ ሰፊነት ልምምድ ነው ያለ ነው። ከጸረ ዲሞክራሲ ወደ ዲሞክራሲ ስርዓት ሽግግር ላይ ነው ያለ ነው። ከአፋኝ ስርዓት ነጻ የዜጎች ነጻነት የመናገር ነጻነት የመደራጀት ነጻነት ወደሚረጋገጥበት ስርዓት እየተሸጋገር ነው ያለ ነው እና ትግስት ያስፈልጋል ተወሰነ ገዘ ያ ትግስት ሲደረግ ጉዳቶች አሉ። ቀደም እንዳልከው አሉ ከጁም የሚወጡ ትግስት ማለት እኮ ጥፋት እየተጠፋ አይ ከጅ ወጣን ምንም ነገር ለምሳሌ አሁን አንዳንድ ጊዜ ሲገለጽ ብልጽግና እውነት አሁን ትግራይን ያስተዳድራት ነው ወይ? ትግራይ ውስጥ አንድ ተጠርጣሪን አይደለም አንድ ተጠር ብልጽግና ገብቶ አንስቶ መውጣት የሚችልበት አቅም የለውም በዚህ ሰዓት ሊለምን ይችላል እዚህ ርቁ ነው። ስለዚህ መንግስት አይሸትም የመንግስትነት ቁመና የለውም በዚህ ሊገለጽ የሚችልባቸው ምንም ሁኔታዎች የለውም በሚል ይገለጻል። ያው የመንግስትን አንዳንድ ነገሮችን እየመዘዝክ የተመዘዘ አይደለም የመንግስት ብቃት የሚወሰነው መንግስት ስትሆን አገር ስታስተዳድር ኃላፊነት ከማይሰማው አካል ጋር ዲል ስታረግ በሱ ደረጃ መውረድ የለብህም። መንግስት ስትሆን የኢትዮጵያን ዘላቂ አንድነት አደጋ ላይ የሚጥል ነገር ከማድረግ ትጠነቀቃለህ። መንግስት ስትሆን አጠቃላይ አገራዊ ጥቅም ነው የምታየው። አንዳንድ ኢንሲደንቶች በወረዱ አካላት ቁጥር አብረህ የምትወርድ ከሆነ መንግስት ሳትሆን አንተም እንደነሱ ነው እየሆንክ ያለው። እንደዛ ከሆነ ደግሞ አገር ይጠፋል። አገር የእልህና የፉክክር ትሆንና ይጠፋል። ስለዚህ አስተዋይነት በመንግስት ያስፈልጋል፣ ሆደ ሰፊነት ያስፈልጋል። ትግራይ ያኮረፈ የኢትዮጵያን ህዝብ የጸረ ዲሞክራሲ ስርዓት የተደራጀ ዘረፋ ስርዓት ሲመራ የነበረ አካል ያኮረፈ አካል እዛ ተሰባስቧል። ለዛ ያኮረፈ አካል አሁን መቆጣጠር አለብኝ፣ አሁኑኑ እንትን እርምጃ መውሰድ አለብኝ ብለህ ከትግራይ ህዝብ ጋር ያለውን መልካም ግንኙነት ማደፍረስ የለብህም። መጀመሪያ ህዝብና ወንጀለኛ የሚለይበት ሁኔታ ስራ ያስፈልጋል። አጠቃላይ ኢትዮጵያን ሲቆጣጠር የነበረው ኃይል አሁን ተሰባስቦ በአንድ ከተማ ወይ በአንድ ክልል ተሰባስቧል። በሌላ በኩል ደግሞ ህዝቡ ላይ የሚነዛ ውዥንብር አለ። አደጋ በትግራይ ላይ ህዝብ ላይ አደጋ እንደተጋረጠ በትግራይ ህዝብ ላይ ጦርነት እንደታወጀ የሚነዛ ፕሮፓጋንዳ አለ። ያንን ፕሮፓጋንዳ ህዝቡን ከዛ ፕሮፓጋንዳ ህዝቡ ማጥራት አለበት። ህዝብና ወንጀለኛ የተለየ መሆኑን ሲጀመር ህዝብና የፖለቲካ ድርጅትም የተለየ እንደሆነ ህዝቡ ማስጨበጥ አለበት እንጂ ሰላም እንዲደፈርስ የአገር ሉዓላዊነት የህዝቦች መልካም ግንኙነት እንዲበላሽ ማድረግ ከሚጥሩት አካላት ፉክክር ገብተህ አሁን ካልሆነ ይሄ ነገር ብለህ አይ አቅም አለኝ ጀግና ነኝ ማንም አይችለኝም እሱንም አሳያለሁ በሚል አጉር ጀብደኝነትና ጉረኝነት ተነስተህ የአገራዊ ጥቅምን ዋናው አገራዊ ጥቅምን ዘላቂ አገራዊ አንድነትን አደጋ ላይ ከሚጥል ነገር መንግስት ራሱን ይጠነቀቃል። ያ ማለት ግን እነኚህ ወንጀለኞች ለዘለቄታው እንደዛው እንደመሸጉ በሆነ ቦታ እንደመሸጉ ይቀራሉ ማለት አይደለም። ይሄ በትግራይ ብቻ ሳይሆን ሌላም አካባቢ አለ። ያዛ ጎላ ሊል ይችላል እንጂ ሌላም አካባቢ እንደዚህ በሆደ ሰፊነት በትግስት ጊዜዎችና ሁኔታ እስኪመቻቹ የሚጠበቅበት ሁኔታ አለ። የትግራይ ሁኔታ ብቻ አይደለም እኮ የሸኔ የኦነግ ሸኔ በደቡብ ኦሮሚያና ምዕራብ ኦሮሚያ ላይ አደጋ እያደረሱ
የመንግስት አመራር እየገደሉ ህዝብን በሰላም መውጣት መግባት እየከለከሉ መንግስት የሰላሙን መንገድ ላሟጥ ብሎ ብዙ ዋጋ ከፍሏል። ብዙ የራሱን መዋቅር እያስገደለ መልኩ ዋጋ ያስከፍላል። አንተ እንዳልከው ከዋጋ ውጪ ባይዘይ ጥሩ ስርዓት፣ ዲሞክራሲያዊ ስርዓት፣ የህግ የበላይነት የሰፈነበትን ስርዓት ለመገንባት በጉልበት ብቻ አይደለም በማስተዋል በብስለት ነው አገር የሚገነባውና ያ በብስለትና በወደ ሰፊነት አገር ስትገነባ ካለ ዋጋ አይደለም። ጥሩ ነገር ሁልጊዜ ዋጋ ያስከፍላልና ዋጋ መክፈሉ ያለ ነው። ግን ለሁልጊዜም እንደዛ የሚቀጥል አለመሆኑን ደግሞ በደንብ መገንዘብ አለብንና ወደ ጉዳዩ ስመለስ እነኚህ አንድ ጊዜ መንግስት ህግ ማስከበር አልቻለም ሲሉ የመንግስትን ትግስት ሲፈታተኑ፣ በሌላ በኩል ደግሞ መንግስት በቃ ህዝቡም የህዝቡንም ስሞታ ሰምቶ የራሱም የትግስት ገደቡ ሲያበቃ ህግ ማስከበር ሲጀምር ደግሞ መንግስት አባሎቻችንን አሰረ፣ መንግስት ደጋፊዎቻችንን አሰረ፣ መንግስት አምባገነን ሆነ፣ መንግስት አፋኝ ሆነ ደግሞ የሚሉት ተመሳሳይ ሰዎች ናቸውና ይሄንን የኢትዮጵያ ህዝብም በደንብ ሊገነዘበው ይገባል። ዞሮ ዞሮ መንግስት ለልምምድ ወይ ደግሞ ለዲሞክራሲያዊ ስርዓት ግንባታ የትግስት ጊዜ ብሎ ዋጋ የከፈለው ከዚህ በኋላ ይበቃል ብሎ ወደ ህግ ማስከበሩ ገብቷል። በየአካባቢው ማስተዋል ይቻላል፣ በየክልሉ ማስተዋል ይቻላል። ህገወጦች፣ ኢህጋዊ አደረጃጀቶች፣ የህግን የህዝብን በሰላም በነጻነት የመንቀሳቀስ መብት ተደራጅቶ በግልም የሚገድቡ አካላት እርምጃ እየተወሰደባቸው የታጠቁም ያልታጠቁም ጠንከር ያለ እርምጃ እየተወሰደባቸው ያሉት ይሄ የመንግስትን አቅም ማነስ ሳይሆን መንግስት ባስፈለገ ጊዜ አስፈላጊውን እርምጃ መውሰድ የሚያስችለው አቅም እንዳለው የሚያረጋግጥ ስለሆነ የነዚህ ራሳቸው ተንኳሽ ራሳቸው ከሳሽ የሚሆኑ አካላት የተለየ አገር የማፍረስ አላማ እንዳላቸው ከወዲሁ ላስገነዝብ እወዳለሁ።